እሺ እዚህ ቪዲዮ ላይ የምናየው ኃይልን እንዴት መለካት እንደምንችል ወይም ደግሞ measuring force የሚለውን ይሆናል ማለት ነው። ስለዚህ ኃይል እንዴት ሊለካ ይችላል የሚለውን ነገር ምናይበት ይሆናል። Force is measured using an instrument called a spring balance ይለናል እዚህ ጋር። ያ ማለት ምንድነው? ኃይል የሚለካው ወይም force የሚለካው በspring ሚዛን በምንለው መሳሪያ ነው ማለት ነው። ስለዚህ የspring ሚዛን የምንላት ወይም አብዛኛውን ጊዜ የተለያየ ቦታ ላይ ታጫውት ልታቆት ይችላልላችሁ። ስለዚህ እዚህ ይችላል አይነት መሳሪያ ኃይል ለመለካት ልንጠቀምበት እንችላለን ማለት ነው። ያ ማለት ምን ማለት ነው? የምንፈልገውን ያክል ኃይል እዚህ ላይ በማስቀመጥ በዛ ኃይል ይሄ አካል ወይም ስፕሪንግ ወደ ታች ምን ያክል ተወጠረ የሚለውን ነገር በማየት ወይም ደግሞ እዚህ ጋር ያለውን ስኬል እንለዋለን እዚህ ጋር ያለውን ጽሑፍ በማንበብ ኃይል ምን ያክል ኃይል እንደሆነ የምንለይበት መሳሪያ ነው ማለት ነው። ስለዚህ ኒውተን ሜትር is a scientific instrument used to measure a force ይለናል። ያ ማለት ምን ማለት ነው? ኒውተን ሜትር የምንለው ይሄ የስፕሪንግ ሚዛን አይነት ነገር ሆኖ ኒውተን ሜትር የምንለው ነገር ምንድነው? ልክ በእያንዳንዱ ኒውተን ለምሳሌ 1 ኒውተን 2 ኒውተን 3 ኒውተን ኃይል እዚህ መሳሪያ ላይ አፕላይ በምናደርግበት ጊዜ ወደ ታች የሚወርደውን ክፍልፋይ ቁጥር 1 2 3 4 እያለ የሚቀጥለውን ነገር ወይም ዲቪዥን እያልን የምንጠራውን ነገር ኒውተን ሜትር እያልን እንጠራዋለን ማለት ነው። ስለዚህ ይሄንን አይነት መሳሪያ በመጠቀም ኃይልን መለካት እንችላለን ማለት ነው። ስለዚህ አሁን ለምሳሌ እዚህ ጋር እንደምታዩት የዚህን አይነት መለኪያው እንደ ስፕሪንግ ባላንስ ቢኖረንና እዚህ ላይ ለምሳሌ አንድ ኃይል ብናስቀምጥበት ልክ እንደምታዩት ነው። ልክ ቦርሳ አስቀምጥንበት ልክ ቦርሳው ሲቀመጥ እንደምታዩት ነው። ቦርሳው በሆነ ክብደቱ እቺ ሁክ የምንላት ወይም ደግሞ እቺ መስቀያ የምትመስል ነገርን ይጎትተዋል ማለት ነው ወደ ታች። ስለዚህ ልክ ወደ ታች እየጎተተው ሲወርድ ምን ይሆናል ማለት ነው? እዚች ጋር የምታሳየን ወይም ደግሞ ስኬል ሪዲንግ የምንላታለች ወይም ደግሞ ያለውን ስኬል የሚያነብልን አመልካች ነገር ልንላት እንችላለን። ስለዚህ እቺ አመልካቿ ነገር ወደ ታች ትወርዳለች ማለት ነው አብራ። ስለዚህ እቺ አመልካቿ ነገር ወደ ታች እየወረደች ስትሄድ ምን ያሳየን ነው ማለት ነው? ይሄ እዚህ ስፕሪንግ ላይ የተተገበረበት ኃይል ይሄን ያክል ይሆናል ብሎ ሊነግረን ነው ማለት ነው። ስለዚህ እናንተም ብዙ ጊዜ ምናልባት መንገድ ላይ ማይታችሁ ሊሆን ይችላል ወይም ሱቅ ላይ ተሰቅሎ አይታችሁ ሊሆን ይችላል የተለያዩ እንደዚህ አይነት ሚዛኖች ይኖራሉ። ስለዚህ የምትፈልጉትን ዕቃ ልክ እንደዚህ ስትመዝኑበት ለምሳሌ ብርቱካን ሊሆን ይችላል ሙዝ ሊሆን ይችላል ወይም ደግሞ ሌላ ማንኛውም አይነት ማቴሪያል ሊሆን ይችላል። ስለዚህ እሱን በምትመዝኑበት ጊዜ ልክ ይሄ ወደ ታች ወርዳ ማለት ነው። ልክ ወደ ታች ሲወርድ ይቺኛው ቀስቶ ማመለካቿን በማየት 1 ኪሎ ነው 2 ዕቃ ነው 3 ኪሎ ነው ያላችሁ ከዚህ በፊት ዕቃ ተገበያይታችሁ ልታቆጥ ትችላላችሁ ማለት ነው። በመደበኛነት ምንድነው የሚያደርገው? ልክ ይሄ እንደምታቆጥ እዚህ ውስጥ ያለው ነገር መጠነቁስ ወይም ማስ የምንለው ነገር ነው ያለው ቦርሳ ውስጥ ወይም ደግሞ መለኪያ ማያዣ ዕቃ ውስጥ ያለው ነገር ማለት ነው። ስለዚህ እዚህ ማያዣ ላይ ያለውን ማስ በግራቪቲ ስታባዙት ያ ማለት የግራቪቲ አክሰለሬሽን ከዚህ በፊት እንደምታቆጥ g የምንለው ነው። ስለዚህ እሱ ዌት እንደማለት ነው። ስለዚህ ዌት ደግሞ ከማን ጋር እኩል ነው ማለት ነው? በዚህ ኬዝ ከፎርስ ጋር እኩል ነው። ስለዚህ ፎርስ ኢዝ ኢኳልስ ቱ ዌት ኢዝ ኢኳልስ ቱ ብለን ምን ይሆናል ማለት ነው? ማስ ታይምስ ግራቪቲ ይሆናል ማለት ነው። ለምሳሌ ይሄንን ቦርሳ 1 ኪሎ ግራም የሚመዝን እቃ ውስጥ ላይ ብታስቀምጡበት ስለዚህ ወደ ታች ምን ያክል ይወርዳል ማለት ነው? አሁን እዚህ ጋር በደንብ ማየት ያለብን ይሄንን 1 ኪሎ ግራም ወደ ክብደት መቀየር አለብን ማለት ነው። ስለዚህ ወደ ክብደት سنቀይረው እንዴት አድርገን ነው ምንቀይረው ማለት ነው? 1 ኪሎ ግራም ሲባዛ በ10 ሜትር ፐር ሰከንድ ስኩዌር አድርገን እናባዛዋለን ማለት ነው። ስለዚህ ምን ያክል ኒውተን እንደሆነ ይነግረናል። ስለዚህ 1 ሲባዛ በ10 ምንድነው የሚሆነው? 10 ይሆናል። ስለዚህ 10 ኪሎ ግራም ሜትር ፐር ሰከንድ ስኩዌር ወይም ደግሞ 10 ኒውተን ይሆናል ማለት ነው። ስለዚህ እዚች ጋር የምታሳየን ስኬሏ ምን ያክል ተወርዳለች ማለት ነው? ወደ ታች 10 ኒውተን ያክል ወደ ታች ተወርዳለች ማለት ነው። ስለዚህ እዛ ቦርሳ ውስጥ ያለው ነገር ወይም ደግሞ እዚ ስፕሪንግ ላይ የተተገበረበት ኃይል ወይም ክብደት 10 ኒውተን ሆነ ማለት ነው። ስለዚህ 2 ኪሎ ግራም ቢሆን ሲያስቀምጥንበት 2 ኪሎ ግራም ካስቀምጥንበት ደግሞ ምን ይሆናል ማለት ነው? 2 ሲባዛ በ10 ይሆናል ማለት ነው። ስለዚህ 2 ኪሎ ግራም ሲባዛ በ10 ሜትር ፐር ሰከንድ ስኩዌር አድርገን እንሰራዋለን። ስለዚህ 2 ሲባዛ በ10 20 ይመጣል። ስለዚህ 20
ኪሎ ግራም ሜትር ፐር ሰከንድ ስኩዌር ወይም ደግሞ 20 ኒውተን ሆነ ማለት ነው። ስለዚህ ስኬሏ ምን ያክል ተወርዳለች ማለት ነው? 20 ያክል ተወርዳለች ማለት ነው። ስለዚህ እንደዚህ ያደረግን ነው የምንለካው ማለት ነው። እዚህ ስፕሪንግ ላይ አፕላይ የሚደረግበትን ኃይል ወይም ፎርስ እዚህ ጋር በሚያሳየን ኢንክሪመንት ወይም ደግሞ እዚህ ጋር በተሰራው ዲቪዥን ወይም ክፍልፋይ ልንለው እንችላለን። በእነዚህ ክፍልፋዮች መሰረት ይሄን ያክል ኒውተን ነው ይሄን ያክል ኒውተን ሆኗል እያለን መግለጽ እንችላለን ማለት ነው። ስለዚህ ኃይልን በእንደዚህ አይነት መሳሪያዎች መግለጽ እንችላለን ማለት ነው። ስለዚህ በደንብ አስተውሏቸው እነዚህ ነገሮች። ሱቅም ስትሄዱ እያንዳንዱ ነገር ተመዝኖ ሲሰጣችሁ ያ የሚመዘነው ነገር ምንድን ነው? አሁን ሚዛን ላይ ብዙ ጊዜ ሱቅ ላይ ያለ ሚዛን የሚያሳየን ስኬሉ በአንድ ኪሎ ግራም አንድ ቁጥር ላይ ነው የሚያሳየን። ሁለት ኪሎ ግራም ሲወርድ ሁለት ላይ፣ ሶስት ኪሎ ግራም ሲወርድ ሶስት ላይ ነው የሚያሳየን። ያ ማለት ማሱን ነው የሚለካልን። ነገር ግን ይሄ ኒውተን ሜትር የምንለው ስኬል ግን ምኑ ነው የሚለካልን ማለት ነው? ማሱን ሳይሆን ክብደቱን ነው። ያ ማለት ማስ ሲባዛ በግራቪቲ የሆነውን ተርም ሲለካልን ምን ይሆናል ማለት ነው? ያ ኒውተን ሜትር የምንለው የመለኪያ መሳሪያ ይሆናል ማለት ነው። ስለዚህ በዛ መሰረት ነው ይሄን ያክል ፎርስ ሆኗል፣ ይሄን ያክል ፎርስ ሆኗል፣ እንደዚህ አይነት መጠን አለው እያለን የምንገልጸው ማለት ነው። ስለዚህ እነዚህን ስፕሪንግ ወይም ደግሞ እነዚህን የኃይል መለኪያ በተለያየ አይነት ቅርጽ ልታገኟቸው ትችላላችሁ። ለምሳሌ ለዚህም አይነት ሊሆን ይችላል ሱቅ ላይ የምታገኙት። በአጭሩ ምንድን ነው የሚሰሩት ማለት ነው? ውስጣቸው ስፕሪንግ አላቸው። ስለዚህ ያ ስፕሪንግ ምንድን ነው የሚያደርገው ማለት ነው? ልክ የሆነ ኃይል በምትተገብሩበት ጊዜ የሚችለውን ያክል ሬዚስት ያደርጋል ወይም ይከላከላል ማለት ነው፣ ወደ ራሱ ይስባል ማለት ነው። ነገር ግን ልክ መጨረሻ ላይ ያንን የምታስቀምጡበትን ክብደት ከፍ እያለ በመጣ ቁጥር ወደ ታች ይወርዳ ማለት ነው። ያ የሚወርድበት ፓራሜትር ወይም ደግሞ የሚወርድበት ደግሞ የራሱ የሆነ ባህሪ አለው። እሱን ባህሪ ምናልባትም ከዚህ በኋላ በሌላ ቪዲዮ ልናየው የምንችል ነገር ይሆናል። ያ ማለት ሁክስ ሎው እያልን የምንጠራው አንድ ፕሪንስፕል አለ ወይም አንድ ፎርሙላ አለ። እሱ ምንድን ነው የሚያሳየን ማለት ነው? ይሄ ስፕሪንጉ ጥንካሬ ወይም አብዛኞቻችሁ አይታችሁ ሊሆን ይችላል ስፕሪንግ አጋጥሟችሁ የሚያውቅ ከሆነ አንዳንድ ስፕሪንጎች በጣም ጠንካራ ናቸው። ለመሳብም ሆነ ለመጫን ወይም ደግሞ ኮምፕረስ ኤንድ ቴንሽን ስታደርጉት ስትስቡት እና ስትገፉት በጣም ጠንካራ የሚሆን ስፕሪንግ አለ። አንዳንድ ጊዜ ደግሞ በጣም የላላ ስፕሪንግ አለ። በቀላሉ ትንሽ ኃይል ስታሳርፉበት በቀላሉ ስትሬች የሚያደርግ ወይም የሚወጠር ስፕሪንግ አለ ማለት ነው። ስለዚህ እነዚህ የስፕሪንግ ባህሪዎች ራሳቸው ላይ የተተገበረባቸውን ኃይል በምን ያክል ሬዚስት ያደርጋሉ ወይም ደግሞ በምን ያክል ይቋቋሙታል የሚለውን ነገር የሚገልጽ ነው የሚሆነው። ስለዚህ ይሄ እንደዚህ አይነት መሳሪያዎችም የሚሰሩት ሁክስ ሎውን መሰረት በማድረግ ነው። ስለዚህ እነዚህ ነገሮች በሌላ ቪዲዮ በደንብ ልናያቸው እንችላለን። እናንተ እዚህ ጋር በደንብ መያዝ ያለባችሁ ነገር ምንድን ነው? አንድን ኃይል ለመለካት የምንጠቀምበት ምን አይነት መሳሪያ እንደሆነ፣ በዛ ላይ ደግሞ ያ መሳሪያ እንዴት ነው የሚሰራው። ያ ማለት ከፍ ያለ ኃይል ስንተገብርበት ወደታች ይለጠጣል በጣም ከዛ አነስ ያለ ኃይል ሲሆን ደግሞ ወደ ላይ ተመልሶ ይሄዳል ማለት ነው። ስለዚህ ይሄንን ወደዚህና ወደዚህ የሚያደርገውን እንቅስቃሴ በምን አይነት ፓራሜትር ነው የሚሰራው፣ ውስጡ ምን አይነት ነገር ቢኖረው እንደዚህ ሊሰራ የሚችለው የሚለውን ነገር ብታዩት ጥሩ ነው። አካባቢያችሁ ላይ ያሉ ሚዛኖችንም በደንብ እዩዋቸው። ስለዚህ ይሄ መሳሪያም ቢሆን ብዙ ጊዜ ሱቅ ላይ ከምታገኙት መጠነ ቁስን ለመለካት ከምንጠቀምበት መሳሪያ ጋራ ብዙ የሚያመሳሰላቸው ነገር አለ። የሚለያያቸው ነገር ምንድን ነው? የተጻፈው ቁጥር ወይም ዲቪዥኑ የተለያየ መሆኑ ብቻ ነው እንጂ ከዛ ውጭ ያሉት አሰራራቸው ወይም ወርኪንግ ሜካኒዝም እያልን የምንጠራው ነገር ግን ተመሳሳይ ነው የሚሆነው ማለት ነው። ስለዚህ በዛሬው ቪዲዮ ኃይልን እንዴት አድርገን መለካት እንደምንችል ወይም በምን አይነት መሳሪያ መለካት እንደምንችል አይተናል። በሌላ ጊዜ ደግሞ ሌላ ሰፋ ያሉ ነገሮችን እናያለን ማለት ነው። እስከዛው ድረስ እናንተም እነዚህን ነገሮች በደንብ ተመለከቷቸው፣ አንብቧቸው። ስለዚህ ምን አይነት ነገር እንደሆኑ ለዩዋቸው። ለዛሬው እዚህ ጋር ይበቃናል። በሰላም ቆዩን።